Hello everyone, በአሁኑ ቪዲዮ next part of unit 7 ወይም ከባለፈው የቀጠለው ኢንዶኔዥያ የሚባለውን ሀገር እናይ ይሆናል። እሷ ጋር ያው ኮሎኒ የኔዘርላንድ ኮሎኒ ነበረች ከዛ እንዴት ኢንዲፔንደንት ሆነች የሚለውን በደንብ እናይ ይሆናል ዲቴል ግን ከዛ በፊት ያው እንደተለመደው ሰብስክራይብ ማድረግ እንዳረሱ እና لايك شير مارك اندازيو اندارسو لا شانالو عديس كوناتشو اندتالمدو سابسكرايب ياو فيديوون بانتل لتاقينيو سلامة تشلو نا سابسكرايب مارك ترسو يا برطا تانيا لنينم تياكي كالاتشو كومينت لاي نادمو ياو من دي سرى لاتشو مفلقوط بارت كالام ودوهالا ملس بلا يالفناتشو بارت سلالو ያንንም ኮሜንት ላይ ማስቀመጥ ይቻላል ማለት ነው እና just begin እንጀምር እስኪ ከዛ ኢንዶኔዥያ one of the colonies of Netherlands ወይም ኔዘርላንድ ሆላንድ ደች አንድ ስሟ ነው እና የዚህ ዋና ምን ነበርሽ ኮሎኒ ቀኝ ግዛት ነበርሽ ኢንዶኔዥያ not India ኢንዶኔዥያ የምትባለው የኔዘርላንድ ቀኝ ግዛት ነበርሽ the Indonesia nationalist had struggle during interwar period na ye indonesia national struggle be interwar ni interwar maret ka 1919 iska 1939 yekoye no maletno mindinno be majemerew alam torne ka bekabetna hulettenya alam torne betejemerebet mekakkel yallew gize no to bring their independence na struggle marak jemeru bezi interwar period ምናቸው ነጻነታቸው ለማግኘት on the same time the name of colonial parliament was volcas rad ይባላል የcolonial parliamentu ማለት ነው የኔዘርላንድ parliament ነበር በማን ኢንዶኔዥያ ውስጥ popular council ታዋቂ የሆነ council ማን ይባላል we call it volcas rad እንለዋለን during interwar period the nationalist party of indonesia was formed by sukarno እና በዚህ ጊዜ የnationalist party indonesia ደግሞ በራሳቸው በሱካርኖ በ1931 ተመሰረተ ማለት ነው to organize people against netherland እና ህዝቡን አደራጅቶ netherlandን against ለመምታት ማለት ነው but indonesia struggle was interrupted by japanese occupation the second world war እና ኢንዶኔዥያ በጃፓን በሰከንድ ወርልድ ዋር ጊዜ ስለ ተወረረች ይሄ ስትራግል ምን አረገ ኢንተራፕት ተደርጎ ነበር ተቋርጦ ነበር ማለት ነው by japan occupation the people of indonesia የኢንዶኔዥያ ህዝቦች liberate their country በ1945 ታግለው ያው ደግሞ ከጃፓን ነጻ ወጡ and they declared their independent republic before the coming of british armies in the region እና እስከሚመጣ የብሪቴን አርሚ ወደ ሪጅኑ እስከሚመጣ ድረስ ነጻነታቸውን አወጁ ማለት ጃፓን ኦኩፔሽን ስታደርግ ኔዘርላንድ ወጣ ነበር በዛ ምክንያት ነው but ግን ደች ወር ኔዘርላንድ came once against colonized Indonesia ያው በብሪቴን ድጋፍ ኔዘርላንድ ወይም ደች ወደ ቦታው ተመልሳ ነበር እንደገና came once again እንደገና but this fact Indonesia and Dutch fought ka 1946 እስከ 1950 እንዲታገሉ አርጓቸዋል ማንና ማን Dutch fought ከማን ጋር ከ ኢንዶኔዥያ ጋር ማለት ነው in August 1950 እና ነሐሴ 1950 ላይ the war was ended and the union of Netherlands and Indonesia provisional government was set up of country እና ጦርነቱ ካበቃ በኋላ የኔዘርላንድም የኢንዶኔዥያ አንድ ላይ ሆኖ ተደባልቆ ዩኒየን ከሆነ በኋላ ምን መሰረቱ የሽግግር መንግስት ሴት አፕ ካንትሪ አፍተር 6 ይር ከ6 አመት በኋላ በ1950 ነበር የሆነው በ1956 ዘ ዩኒየን ኦፍ ጋቨርንመንት ዋዝ ዲዞልቭድ ኢንዶኔዥያ ዋዝ ቢካም ኢንዲፔንደንት ሪፐብሊክ ከዛ ያው ዲዞልቭድ ሆኖ ይሄ ዩኒየኑ ኔዘርላንድ ወጣችና ኢንዶኔዥያ become independent ሆነች ነፃ ሆነች ሙሉ ለሙሉ ነፃነቷን አገኘች ማለት ነው እና first presidentቱ ማን ሆነ በዚህ ሰዓት ኢንዶኔዥያ ሱካርኖ ያ ቀድም የምን
ናሽናል ኢንዲፐንደንቱን አዋቅሮ የነበረው ሱካርኖ ደ ፈርስት ፕሬዚዳንት ኦፍ ኢንዶኔዥያ ደ ካንትሪ ወዝ ቢካም ደ ላንድ ኦፍ ሙስሊም እና ደግሞ ካንትሪዋ ምን ሆነች? ላንድ ኦፍ ሙስሊም ምን ሰፈረባት ወይም ህዝቦቹ ወደ ሙስሊምነት ኮሚኒቲ ተቀየሩ። ደ ገቨርንመንት ቢካም ፕሮ ዩኤስኤስአር ገቨርንመንቱ ምን ሆነ? ዩኤስኤስአርን አቅራቢ ወይም ፕሮ ማለት ያው ሰላም ፈጣሪ ከማን ጋር? ዩኤስኤስአር ወይም ራሽያ ጋር። ስለዚህ አይዲዮሎጂያቸው ምንድን ነበር? ኮሚኒዝም ወይም ሶሻሊስት ነበረ ማለት ነው። ኢት ኦልሶ ስቱድ አጌንስት ኢምፔሪያሊዝም እና ስቱዲ ያደረጉት ኢምፔሪያሊዝምን በጣም ይዋጉ ነበር። ፋይናሊ ኢንዶኔዥያ፣ ኢንዲያ፣ ዩጎስላቪያ እና ግብፁ ነው ዌር ቢካም ኤ ሙቪንግ ፎርስ ኢን ነን አላይድ ኤተሪፈር ኒውትራሊዝም ኢንተርናሽናል ሪሌሽን። ግን ቆይት ብላ ኢንዲያ ጋር ተቀላቅላ ዩጎስላቪያ፣ ግብፅ ሆነው ምን መሰረቱ? እንደውም ካይሮ ላይ ይላል መጽሐፋችሁ ላይ አንዱ ነው ነን አላይድ ፓወር እና ከዌስተርንም ከኢስተርንም አንሆንም እኛ ከማንም አንሆንም ወይም ኒውትራሊዝምን ገለልተኝነትን በዓለም አቀፋዊ ሪሌሽን ማለት ነው። አዘር ካንትሪ ይላል እዚህ ፍዋር ይቅርታ፣ እዚህ አይደለም ወደዚህ አለቀ ማለት ነው። ኢንዶኔዥያ እዚህ ላይ አለቀ። ላይብሬሽኗን እንትላለች ነጻነቷን ካገኘች በኋላ ነን አላይድ ፓወር ገባች። ስለዚህ የኢንዶኔዥያ ይህን ይመስላል። ቀጣይ ወደ ማን እንሄዳለን? አረብ እስራኤል ዋር፣ የአረብና የእስራኤል ጦርነት እናያለን ማለት ነው። ኢንድ ኦፍ ወርልድ ዋር ሰከንድ፣ የሁለተኛው የዓለም ጦርነት ካለቀ በኋላ ፓላስታይን ወዝ ጊቨን ብሪቲሽ ኤ ማንዴት ቴሪቶሪ እና ፍልስጤም ለብሪቴን ምን ሞግዚታዊ አስተዳደር ተሰጣ ነበረ። በማን? በዩናይትድ ኔሽን ማለት ነው። በዩናይትድ ኔሽን አማካኝነት ለብሪቴን ፍልስጤም እንደ ሞግዚታዊ አስተዳደር እንድትገዛት ተሰጥቶ ነበር። ቴሪቶሪውን ግዛቱን ለሜጆሪቲ ኦፍ ፒፕል ዌር አረብ ኤንድ ማይነሪቲ ጀውሽ ነበር። በዛ ሰዓት ማጆሪቲ ፒፕሎች አረቦች ወይም ፍልስጤሞች ነበር የሚገኙት። ግን ማይኖሪቲ ምን ነበሩ? በዛን ሰዓት ጀውሾች ነበሩ፣ አይሁዶች ነበረ ማለት ነው። ጀውሽ ፖፑሌሽን ወዝ ግሮዊንግ አፍተር ወርልድ ዋር ሰከንድ ቢኮዝ ኦፍ ማይግሬሽን ጀውሽ ፍሮም አዘር ፓርት ኦፍ ደ ወርልድ ዲው ኤፈርት ኦፍ ጽዮኒዝም እና ጀዊሾች ያው በሂትለር ወደ 6 ሚሊዮን የሚያክል ህዝብ ከተጨፈጨፈባቸው በኋላ ከሌላ ቦታ ወደ ፍልስጤም ምድር ወይም ወደ ማን ጀሩሳሌም ወደምትባለው ከተማ መፍለስ ጀመሩና ጽዮኒዝም የሚባል ጥረት ጀመሩ፣ ኤፈርት ጀመሩ። ኢት ዋዝ አን ኢንተርናሽናል ሙቭመንት ዛት ቢጋን ኢን 19 ሴንቸሪ ኢሮፕ እና ይሄ ደግሞ ምንድን ነው? ዓለም አቀፋዊ እንቅስቃሴ ነው። ዛት ቢጋን ያ የጀመረው በ19ኛው ሴንቸሪ ነው ማለት ነው። ማለት ከ1800 እስከ 1899 ባሉት ጊዜያት በማን በኢሮፓውያን አቆጣጠር ዘ ኦብጀክቲቭ ኦፍ ጽዮኒዝም የዚህ የጽዮኒዝም ዓላማ ወዝ ክሬት ናሽናል ስቴት ኢን ፓላስታይን በፓላስታይን ምን ናሽናል ስቴትን ለመመስረት ነበረ ማለት ነው። እና ይሄ እና የጽዮኒዝም ዓላማ ምንድን ነበር ማለት ስንል በፍልስጤን ፓላስታይን ምድር የናሽናል ስቴት መፍጠር ነበር፣ ሀገር መፍጠር ነበር። ያም ተሳክቶላቸዋል። እና እንዴት ሆነ ስንል ብሪቴን ፕሮሚስድ ቱ ጊቭ ፍልስጤን በ1915 ፎር ለአረብ ብሪቴን እሰጣችኋለሁ ብላ ቃል ገብታላቸው ነበር። ኤንድ ኢት ኦልሶ ፕሮሚስ ቱ ጊቭ ፓላስታይን ኢን በ1917 ደግሞ ለጆሽ በ1917 በባልፎር በሚባል ዲክላሬሽን ለጆሽም ቃል ገብታ ነበረ። በተመሳሳይ በሁለት ዓመት ልዩነት ይሁን እንጂ ለአረቦችም ለጆሾችም ቃል ገብታ ነበረ ማለት ነው። በት ብሪቴን ስቴድ አንቲል እስከ 1945 እስቴ ያደረገች እዛው ቆየች ማለት ነው። ዘቱ ግሩፕ ዘ ጀዊሽ ኤንድ አረብ ፎት ኢች አዘር ወይን ደ ነምበር ኦፍ ጀዊሽ ኢንግሪስ ኢን ደ ፓለስታይን እና ጀዊሽ እና አረብ
እርስ በርሳቸው እንትን ሊባሉ ነበር። ምክንያቱም ጀውሽ እየጨመረ በፍልስጤም ምድር ጀውሽ እየጨመረ መጣ። ደ ብሪቲሽ ማንዴ ገቨርንመንት አንኤብል ሶል ደ ፕሮብሌም ጀውሽን አረብ ናሽናሊዝም እና የብሪቲሽ ሞግዚታዊ አስተዳደር አንኤብል ሶልቭ ማድረግ አልቻለም ነበር ይህን ችግር። በ1947 ብሪቴን ሪፈር ፕሮብሌም ቱ ዩናይትድ ኔሽን እና ለዩናይትድ ኔሽን ይህን ነገር አስተላልፋ ከዛ ቦታ ወጣች ማለት ነው። ያው ግን አጣምዳቸው ወጣች። ማንና ማንን? ጀውሾችና አረቦችን እርስ በርሳቸው አጋጭታቸው ወጣች ማለት ነው። ዲክላሬሽን ኦፍ ዲሲሽን ኦፍ ሴኩሪቲ ካውንስል የጸጥታው ምክር ቤት ውሳኔ ዚስ ኦርጋን አግሪድ ፓርቲሮይድ ፍልስጤን ቱ ጀውሽ ኤንድ አረብ ስቴት ኤክሰፕት ጀሩሳሌም ሲቲ እና ከጀሩሳሌም ሲቲን በራሳቸው እንትላሉ። ከዛ ለፓለስቲንን ለጀውሽ ሸጡ። ስለዚህ አረቦቹን ከዛ ቦታ ሰጧቸው ማለት ነው። በዚህ ምክንያት የጸጥታው ምክር ቤት ይህን ወሰነ። ከዛ ኢት ወዝ ኢንተርናሽናል ሲቲ ዌን ሱፐርቫይዝድ ባይ ዩኤን እና ይሄ ደግሞ የተደረገው በማን ነበር? ዓለም አቀፋዊ ሱፐርቫይዘር ይሄ ከተማዎችን ሱፐርቫይዘር በሚያደርገው ዩኤን ኦርጋን ነበር። ጆሽ አክሴፕትድ ዘ ዲሲሽን በት አረብ ግን ኦፖዚት ይህን ነገር አልተቀበሉም፣ ተቃውሞ ነበረ ማለት ነው። ብሪቴን ዊዝድሮ ፍሮም አረብ ፍሮም ፓለስታይን ወይም ሜይ 14 ኢን 1948 በግንቦት 14 በ1948 ብሪቴን ከፍልስጤን ምድር ወጣች። ፎሎዊንግ ዚስ ዘ ጆይስ ዲክሌር ዜር ኢንዲፐንደንት ስቴት ኢን ደ ፍልስጤን ኢት ካፒታል ወዝ ቴል አቪቭ በመባል ካፒታል ሲታያቸውን አገር መሰረቱት። ደ ፈርስት ፕራይም ሚኒስተር ደግሞ ዴቪድ ቤን ጉሪዮን በማድረግ ናሽናል ስቴት መሰረቱ ማለት ነው። ሶቨርኒቲ የሆነች በፍልስጤን ምድር ማን? ጀውሾች እስራኤል በማለት መሰረቱ፣ አገር መሰረቱ። ከዛ በዚህ ምክንያት አረብ እስራኤል ዋር፣ አረብ እስራኤል ዋር የተባለው ለፍልስጤሞች ሳይሆን ለጀውሾች ቢወሰን አረቦች ይህን ነገር እንትን በመቃወም ከፍልስጤም ጎኑ ነው። ማንን? እስራኤልን በአራት ጦርነት ወቅቷታል ማለት ነው። ዘቱ ግሩፕ ፎር ታይምስ ለአራት ጊዜ ከ1948 እስከ 1973 ተዋግቷል። የመጀመሪያው አረብ እስራኤል ጦርነት የሚባለው ኢትስ ወዝ ብሮክ አውት ኢን በ1948 ነበር የወጣው። ፋይቭ አረብ ስቴት እነ ግብፅ፣ ሶሪያ፣ ሌባኖን፣ ትራንስ ጆርዳን፣ ኢራቅ ሆነው እስራኤልን አምስቱ ብቸኛይቱ እስራኤልን ብቻዋን ማጥቃት ጀምሩ። በት እስራኤል ዲፊት ዘስ አረብ ግን እስራኤል ብቻዋንም ብትሆን ኢቨን ኢፍ እስራኤል ኢዝ ብቻዋን ብትሆንም አሸነፈች ማለት ነው። ይህን ጦርነት ዲፊት ዘስ አረብ ስቴት ኤንድ አኳየር ሞርላንድ እንደውም ሞርላንድ እየተቆጣጠረች መጣች፣ እየተስፋፋች መጣች። እንደውም አሁን ላይ ጋዛ ስትሪፕ የሚባለውን ጋዛ ቦታ ብቻ ነው እንጂ ሙሉ ለሙሉ ፍልስጤምን ማን? እስራኤል ተቆጣጥራለች። እስራኤል ጌንድ ሀፍ ኦፍ ጀሩሳሌም እና እስራኤል የጀሩሳሌምን ግማሽ በዚህ ሰዓት ተቆጣጠረች። ይህን ኖርዝ ዌስት ኮስታል ስትሪፕ አሎንግ ሜዲትራኒያን ሲ እና ከሰሜን ምዕራባዊ የነበረውን ኮስታል ስትሪፕ ያው የባህር ዳርቻውንም በሜዲትራኒያን ሲ ተቆጣጠረች ማለት ነው። ዱሪንግ ዚስ ዋር ትራንስ ጆርጃን ወዝ ደ ኦንሊ አረብ ስቴት አቺቭ any success the war because it gained west bank ግን ትራንስ ጆርዳን ኦንሊ ሰክሰስ ነበር፣ ጆርዳን ነበረች ይህን ጦርነት ያው የተወሰነም ቢሆን ያሸነፈችው ማለት ነው። ምክንያቱም በዌስት ባንክ ያለውን ከእስራኤል ቀምታት ነበር። አዘር መኒ አረብ ፍሌርቱ እና ሌሎቹ አረብ ፍሌርቱ አዘር ካንትሪ ፍሮም ከፓለስታይን እና ፓለስታይን የነበሩ አረቦች መፍለስ ጀመሩ። ምክንያቱም ሞር ኤንድ ሞር ቦታ እየተቆጣጠረች መጣች። ማን? እስራኤል ማለት ነው። እና አት ደ ኤንድ ኦፍ ደ ዋር ይሄ ጦርነት ወደ ማብቂያው ኤንድ ዘይፎት ጀውሽ እርጌን ዜር ሆምላንድ እና ጀውሾች ሆምላንዳቸውን አገኙ። ከዌስት ባንክ በትራንስ ጆርዳን ቢወሰደ የተወሰደባቸውንም ያን ቦታ አገኙ። ሳም ኦፍ ዘም ስታብሊሽ ኤ ሚሊታንት ግሩፕ ዊች ኖውን አዝ ፈዳያን እና
እንትሎቹ ደግሞ ፍልስጤሞቹ እንደዚሁ እንትን ለማለት ፈዳያን የሚባል ሚሊሻ ግሩፕ መሰረቱ። ዘ ትራዲሽናል ሊደር ግሩፕ ኖናር ሙፍቲ እና ፈዳያን የሚባለው የሚሊሻ ግሩፕ ወይም ነጻ አውጪ ግሩፕ በማን በሙፍቲ ይመራል ማለት ነው። ዘ አዘር ግሩፕ ወይም ዋናው የፍልስጤም ግሩፕ እስካሁን ያለው አዘር ግሩፕ ደግሞ ማን ይባላል? ጉሬላ ፋይተር አድፍጦ ወይ ኦልሶ ኮል አልፋታ ኤንድ አዘር ተረሪስት ግሩፕ ፍልስጤን ብላክ ሴፕቴምበር ይባላል ማለት ነው። ያው እነዚህ አልፋታ፣ ብላክ ሴፕቴምበር እነ ፈዳያ የወዶ ገብ ጦር አባል ያለባቸው ግሩፖች ናቸው። ግን ይሄ ፒኤልኦ እስካሁን ድረስ ያለው ፍልስጤን ላይብሬት ኦርጋናይዜሽን የፍልስጤም ነጻ አውጪ ድርጅት የሚባለው እስካሁን ድረስ ያለ ነው ማለት ነው። እና ሌሎቹ ደግሞ በዩኤን መሰረት ይሄ አልፋታ ፈዳያን ተረሪስት አሸባሪ ተብለው ተሰየሙ ማለት ነው። ወይም በዩኤን አጠራር ምን ይባላል? ብላክ ሴፕቴምበር ይባላል ማለት ነው። ይሄ ፒኤልኦ ደግሞ በ1964 ነው ሴታፕ የተደረገው የተጀመረው። ከዛ ፒኤልኦ ፍልስጤን ላይብሬት ኦርጋናይዜሽን ፎርምድ ኤግዛይል ገቨርንመንት ኤን ኬሪ ጉሬላ ዋር አጌንስት እስራኤል እና የፍልስጤም የወጣውን ኤግዛይል ያደረገውን ገቨርንመንት መመለስ ነበር። እንደገና ሪጌን እንዲያደርግ መንበሩን እና እንደዛ ነበረ አመሰራረቱ። ያው ግን አልተሳካላቸውም ማለት ነው። የመጀመሪያው አረብ እስራኤል ዋር በዚህ ተጠናቀቀ። እነ ፈዳያን አልፋታ የፈዳያን መሪ ሙፍቲ ትራዲሽናል ሊደር እና ፒኤልኦ የተመሰረቱበት ጊዜ ነበረ እና ሰከንድ አረብ እስራኤል ዋር ስናይ በ1956 ነው የተጀመረው። ኔም ኦፍ ዚስ ወር ዋር ኮልድ ሲውዝ ዋር እና ሲውዝ ካናል በዛ የተሰየመ ጦርነት ነው። ማን ይባላል? ሲውዝ ዋር እስራኤል ቢጋን አታክ ኢጅፕት እና እስራኤል በግብጽ ላይ ጥቃት ጀመረች። ብሪቴን ፍራንስ ጆይንድ ደ ዋር ሳይድ ኦፍ እስራኤል እና ብሪቴን እና ፍራንስም ከሳይድ ኦፍ እስራኤል ጎን ሆኑ ማለት ነው። ቢኮዝ ጀማል አብዱል ናስር ወይም በዛ ሰዓት የነበረው የፕሬዚዳንት ኦፍ ኢጅፕት ፎርስ ዊዝድሮ ብሪቲሽ ትሮፕ ፍሮም ኢጅፕት እና ከብሪቲሽ ማለት አይሚን የብሪቲሽ እንትል መሪ ነበረች ወይም እንደ ቅኝ ግዛት ነበረች። ግብጽ የብሪቴን ቅኝ ግዛት ነበረች ማለት ነው በሌላ አጠራ። ከዛ በዚህ ምክንያት አስወጥቷቸው ነበር። በዚህ የተናደዱት ብሪቲሽኖች ብሪቲሽ ፍራንስንም ይዘው ከሳይድ ኦፍ እስራኤል ሆነው ጦርነቱን ተቀላቀሉ ማለት ነው። ፍሮም ኢጅፕት ኤን ናሽናላይዝ ስዊዝ ካናል ካምፓኒን ስራ አደረገ። ይሄ ጀማል አብዱል ናስር ስዊዝ ካናልን ወደ እሱ ስላጠቃለለ ማለት ነው። ዱሪንግ ዚ ሰዋር በዚህ ሰዓት በዚህ ጦርነት እስራኤል ኦኩፓይድ ዘ ኢጅፕቲያን ቴሪቶሪ ሲናይ እና እስራኤሎች ሲናይ የምትባለውን የግብጽ ግዛት ተቆጣጠሩ። በት ደ ዋር ኢንድ ደ ፕሬዥር ኦፍ አሜሪካ ኤንድ ራሽያ ኤንድ ዩኤን እስራኤል ኦርሶ ሴድስ ሲናይ ቱ ኢጅፕት እና በአሜሪካ ሩሲያና በዩኤን ግፊት እስራኤል ይህን ሲና የሚባለውን ቦታ ለግብጽ ለቃ እንድትወጣ ፎርስ አረጉ፣ አስገደዷት ማለት ነው። ሌላው ሰርድ አረብ እስራኤል ዋር የሚባለው ነው እና ይሄ ሶስተኛው የአረብ እስራኤል ዋር ስናይ ኢት ብሮክ አውት ጁን 5 ከአምስት እስከ 10 በ1967 ወይም ሌላ ስሙ ሲክስ ደይ ዋር የስድስት ቀኑ ጦርነት እና የነበረው ከአምስት እስከ 10 ነበረ ማለት ነው። እና ዳዘር ኔም ዊ ኮል ኢት ሲክስ ደይ ዋር እንለዋለን ማለት ነው። ደ ዋር ወዝ ስታርትድ ባይ ኢጅፕት እና የጦርነት በግብጽ ቀስቃሽነት ነበረ። ኢራቅም ጆርዳንም ሶሪያም ነበሩበት። ላርጅ ኢጅፕታን አርሚ ዲፕሎት አሲናይ እና የላርጅ የግብጽ አርሚዎች ዲፕሎት ሲናይ እና ናስር ክሎዝ ገልፎፍ አቃብ የሚባለውን ሲናይ እና ናስር ላይ ሞር ሚሊታሪ አስቀምጠው ነው ይህን
ጦርነት የጀመሩት እና ጡስ ላይ እስራኤል ሽፕ የእስራኤልን መርከብ ለመምታት ነበረ ዋናው ኦብጀክቲቭ ማለት አላማው። ናስር ኦልሶ ዲማንድ ዛት ዘ ዩታንት ዘ ዜን ሰክሬታሪ ጀነራል ዩኤን ፑል አውት ፒስ ኪፒንግ ፎርስ ሲናይ ዊች ዌር ዲፕሎይድ ዱሪንግ ፈርስት አረብ እስራኤል ዋር። ምንድነው ይሄ ባጭሩ? ይህን ነገር ሲጀምሩ እነዚህ የአረቦች በእስራኤል ጋር፣ ከዛ ፒስ ኪፒንግ ፎርስ መጣ ሰላም አስከባሪ ሲናይ ላይ ሰፍሮ። ዩኤን ሚሽን እዚህ ጋር ነበረ ማለት ነው። ዩኤን ሰላም አስከባሪ አምጥቶ መሀል ላይ አስፍሮ አረጋጋቸው። ከዛ ሶሪያ ስታርቲንግ ሸሊንግ እስራኤል ሴትልመንት ፍሮም ጎላን ሄትላንድ ኤንድ ማይነር ክላሽ ኦልሶ አንደርቴክን አሎንግ እስራኤል ኤንድ ሶሪያ ቦርደር። እና ምንድነው ይህ በዚህ ጦርነት ሰዓት ከገባም በኋላ ዩኤን የጎላን ኮረብታማ ቦታዎች ላይ የተወሰነ ግጭት ነበረ ቴክን የተደረገ በማን በእስራኤልና ሶሪያ ቦርደር ድንበር አካባቢ። እና አክቹዋል ፋይቲንግ ግን ቢጋን ከማድረጉ በፊት ዋናው ጦርነቱ ከመጀመሩ በፊት ዱሪንግ ደ ዋር እስራኤል ሰፖርት ባይ በዌስት ጀርመን ትደገፍ ነበረ በዩኤስኤም ብሪቴንም ከእሷ ጎን ነበሩ ማለት ነው። ኦን ደ አዘር ሃንድ ዘ አረብ ወስ ሰፖርትድ ባይ ዩኤስኤስአር አረቦቹ ደግሞ በዚህ ሰዓት በዩኤስኤስአር ወይም ሶቪየት ራሽያ ይደገፉ ነበር። ደ አረብ ወስ ዲፊትድ ባይ እስራኤል ላንድ እስራኤል ሀዝጎት ያው ብቻ ተሸነፉ ማለት ነው። አረብ እስራኤል ዌር ዲፊት ባይ እስራኤል አረብ እስራኤል ዋር ላይ የሰርድ አረብ እስራኤል ዋር በእስራኤል አሸናፊነት ይህም ተጠናቀቀ። እና እስራኤል ጎት ያደረገችው ያገኘችው ነገር ጎላን ኮረብታ ከሶሪያ ቀማቻት፣ ዌስት ባንክ የሚባለውን ከጆርዳን ቀማቻት እና ደግሞ ጋዛ ስትሪፕ የሚባለውን ደግሞ እና ሲና ኤሪያ ከግብፅ ወሰደችባት። ዘ ተሪተሪ ወዝ ሰርቭድ ቡፈር ዞን ፍሮም ፎር ለእስራኤል እንደ ቡፈር ዞን ወይም ምን ድንበር ሆኑ ወይም አካለለች እና የራሱ አረገች ማለት ነው። እና ምንድነው ደግሞ ሌላኛው ወይም ደ ላስት ወይም ፎርዝ አረብ እስራኤል ዋር የመጨረሻው ወይም አራተኛው አረብ እስራኤል ዋር ስናል የዚህ እስራኤል ዋር አረብ እስራኤል ዋር ስሙ ምን ይባላል? ኪፑር ዮም ኪፑር ዋር ይባላል። ዮም ኪፑር ማለት የጀውሽ ሆሊደይ ሪሊጂየስ ሆሊደይ ሃይማኖታዊ በዓል ነው። ዘ ዋር ወዝ ቱክ ፕሌስ ኢን ኦክቶበር በ1973 እና ይሄ ጦርነቱ ቱክ ያደረገው ኦክቶበር ጥቅምት 1973 ነው። ቢፎር ዘ አክቹዋል ዋር ከዋናው ጦርነቱ በፊት ወዝ ስታርትድ በ1973 እዛው በተመሳሳይ አመት ቀደም ብለው ነበር የጀመሩት ከአክቹዋሉ እንትን በፊት ከዋሩ በፊት በ1972 ጀማል አብዱል ናስር ሪፕሌስ በአንዋር ሳዳት በ1970 ተተክቶ ነበር በኢጅፕት። እና እስራኤል አትሌት ደግሞ በ1972 ላይ ሙኒክ ሩጫ ላይ የእስራኤል አትሌቶች ማስካር ተደረጉ በማል በአረቦች ወይም በግብፅ ዋና መሪነት ማስካር ተደረጉ። እና ጀማል አብዱል ናስር ደግሞ በአንዋር ሳዳት ተተክቶ ነበር ከዛ አፍተር ኤይር ከአመት በኋላ በ1973 ኢጅፕት ኤን ሶሪያ አጌን ኦፔን ዋር አጌንስት እስራኤል። እና እንደገና ደግሞ ግብፅና ሶሪያ ሆነው ደግሞ ጦርነት በእስራኤል ላይ እንደገና ጀመሩ ማለት ነው። አት ደ ቢጊኒንግ ኦፍ ዋር እና ጦርነቱ ሲጀመር አረብ ቢካም ቪክተሪስ እና መጀመሪያ አካባቢ ላይ አረብ ወደ ማሸነፉ ገቡ። በት እስራኤል ዲፊት ደ አረብ ኤንድ ኢት አድቫንስ ዲፕ ኢጅፕት ኤንድ እስራኤል ዊዝን ስሪ ዊክ አፍተር ደ ኬዝ ኦፍ ፋየር ወዝ አሬንጅድ። እና በዚህም እንደገና በተጨማሪ እስራኤል አሸንፋ ዲፕ ገባች ዘልቃ ማለት ነው ፒኔትሬት አድርጋ ገባች። እና ለሶስት ሳምንታት በግብፅ ቆይታ ያው ስምምነት ተኩስ አቁም ስምምነት አሬንጅ እስኪደረግ ድረስ ቆይታ ከዚህ ከተደረገ በኋላ ነው ለቃላት የወጣ። አፍተር ዚስ ዋር ፕሬዚደንት ኦፍ ኢጅፕት የአንዋር ሳዳት እና የፕራይም ሚኒስትር የእስራኤሉ ደግሞ ካቪድ
ዴቪድ ዋሽንግተን በመገኘት ዋሽንግተን ዲሲ በ1978 ተፈራረሙ ተኩስ አቁም አለ። ኢት ዋዝ ኖንስ ካምፕ ዴቪድ ትሪቲ ወይም በፕራይም ሚኒስተር ኦፍ እስራኤል የተሰየመ አግሪመንት ነው ማለት ነው። ሳዳት ጌቭ ፉል ሪኮግኒሽን ለእስራኤል፣ ሙሉ ለሙሉ ሪኮግኒሽን ሰጣት፣ እስራኤል ሉዓላዊ ሀገር ናት አለ። በት ሂ ዋዝ ኪልድ፣ በአረብ ብሔርተኛ ግን ተገደለ። በት ደ ኮንፍሊክት አመንግ ደ አረብ ኢን ፍልስጤን ኤንድ እስራኤል ኮንቲኒድ ባይ ዘ ስትራቴጂክ ኦፍ ኢንቲፋዳ ወር፣ በአረብ አጠራር ነው ኢንቲፋዳ ወር ሪቮልት ያነሱ ነበረ ማለት ነው። ምን አመፅ ግን እስካሁን ድረስ ስቲል ነው እንደቀጠለ ነው። በማን በፍልስጤሞቹ ግን እዛ ጋር ተስማምተዋል። ካምፕ ዴቪድ አግሪመንት ግን ተስማምቶ የመጣው አንዋር ሳዳት በአረብ ብሔርተኛ ተገሏል ማለት ነው። እና አረብ እስራኤል ዋር ይህን ይመስላል። ማነው እንትን አድርጓቸው አባክቷቸው የወጣው? ብሪቴን ነው። እና ብሪቴን ማንዳታሪ ግዛት ስለነበር ለሁለቱም እሰጣችኋለሁ ብላ ፕሮሚስ በመግባት አረብና እስራኤልን እንዲጋጩ አድርጋለች ማለት ነው። በቬተንሃም ዋር እንቀጥላለን። ቬተንሃም ዋር ማለት ኢትዝ ፍሬንች ኮሎኒ ኢን ኢንዶ ቻይና፣ በኢንዶ ቻይና አካባቢ የነበረች የአንዷ የፈረንሳይ ቅኝ ግዛት ነበረች። ዊዝ ኢን ደ ሳውዝ ኢስት ኤዥያ ሲንስ ከ1880ዎቹ በኋላ በደቡብ ምስራቅ ኤስያ የፍሬንች ኮሎኒ ሆና ቆይታለች ማለት ነው። ዱሪንግ ደዋር ኢን ወርልድ ዋር ደ ሰከንድ፣ በሁለተኛው የዓለም ጦርነት ጊዜ ኢንዶ ቻይና ወዝ ኦኩፓይድ በጃፓን እና ኢንዶ ቻይና የሚባለው አካባቢ በጃፓን ተቆጣጥሮት ስለነበረ ፍሬንች ዊዝ ድሪው ፍሮም ቬትናም እና ይቅርታ ፍሬንች ከማን ከቬትናም ወጣች ማለት ነው። ፒዛንት ሬዚስታንስ ሙቭመንት ወዝ ኢስታብሊሽ፣ በዚህ ሰዓት ምንጋፕ ፈጠረላቸው ሬዚስታንስ እንዲያደርጉ ገበሬዎቹ እና ደግሞ እነዚህ ኢስታብሊሽ ነው ኦርጋናይዙ ነው በአንድ በሆቺሚኒ መሪነት ጀመሩ ማለት ነው። በካንተር ዚስ ሙቭመንት አታክ ኤንድ ፎርስ ጃፓን ቱ ዊዝድሩ ፍሮም ቬትናም በ1948 እና ያው ጃፓንን ከቬትናም በ1945 አስወጧት። ዘ ቬትናም ቢኮዝ ኢንዲፐንደንት እና ቬትናም ነፃ ሆነች። ኤንድ ኦፍ ወርልድ ዋር ደ ሰከንድ ቢፎር ደ አላይድ ፓወር ብሪቴን ኤንድ ቻይና አራይቭ አት ኢንዶ ቻይና እና ኢንዶ ቻይና ከመድረሳቸው በፊት ብሪቴን ኤንድ ቻይና ቱ ኢቫኪዌት ጃፓን ፎርስ ፍሮም ደ ሪጅን እና በአካባቢው ኢቫኪዌት አድርጎ ወጣ። ማን? ጃፓን። ጃፓን ቅድምን ከማንን ኢንዶኔዥያን ወራ ነበረ። ኢንዶ ቻይና የሚባለውን አደሆል ኦቨርኦል ይዛ ነበረ እና ያው እነሱም የተወሰነ ስትራግል ያደርጓታል። ያው ግን በመሸነፏ ወርልድ ዋር ዘ ሰከንድን እየለቀቀች ወታለች። በዛ ምክንያት ነው ማለት ነው የወጣችው። ከዛ ወጣ ከሪጅን ዘ ፋይቲንግ ግሩፕ ኦፍ ቬትናም ወስ ኮልድ ቬትሚን ይባል ነበረ እና የዚህ ፋይቲንግ ግሩፕ ወይ ቬትናም ቬትሚን ይባል ነበረ ማለት ነው። ብሪቴን ኤንድ ቻይና ኢግኖር ዘ ዲክላሬሽን ኦፍ እና ብሪቴን እና ቻይና እዛ ቦታ ሲደርሱ ኢግኖር አረጉት ዘ ዲክላሬሽን ኦፍ ኢንዲፐንደንት ኦፍ ቬትናም የቬትናም ነጻነትን ምን ኢግኖር አረጉባት ማለት ነው። እና ኤንድ ዘይ ሄልፕድ ሪተርን ፍራንስ እና ፍራንስም እንድትመለስ ረዷቱ ወደ ቬትናም በ1948። ፍሬንች ኦልሶ ዲድ ኖት ጊቭ ሪኮግኒሽን ቬትናም ራዘር ፎርመር ፌዴሬሽን ኢን ኢንዶ ቻይና እና በፌዴሬሽን ፎርመር ፌዴሬሽኑ የነበረው በኢንዶ ቻይና እንድትጠራ እንጂ ቬትናም እንድትባልም እውቅና ሰጠቻትም ነበር። ደ ፌዴሬሽን ኮዚስት ስሪ ሰልፍ ከገቨርንመንት እና ይህ ፌዴሬሽን ሶስት ራሳቸውን የቻሉ አስተዳደሮች የያዘ ነው። ስቴት በፍሬንች ኮንትሮል ዘሶር፣ ካምቦዲያ፣ ላዎስ እና ቬትናምን በአንድ አድርጋ ፍሬንች መምራት ትፈልግ ነበረ ማለት ነው። አመንግ ዘስ ስቴት ቬትናም ወዝ አንደር ኢምፔሪየር ባኦ ዳይ እና በዚህ ሰዓት ቬትናም በማን በኢምፔሪየር በንጉስ ባኦ ዳይ ነበር የምትመራው ማለት ነው። በት ዘ ቬትናም ሪጀክት ኤንድ ዘይ
began active fighting with France جن ديتنهم إيه نجر reject سايكابرو active يهونا تورنا جمرو بفرنسا لاي the war was started in بفرنسا أربعة سدستنا هي تورنا بفرنسا أربعة سدستنا برا يتجمرو إيه إن ديارا قدامو بفرنسا خمسة راتنا برا معلوم the name of this war called dirty war the name was given by French people who opposed the war إن يهند تورنا فرنساي هزبوش تاك اوامونا دارتي وار قوشاش او تورنت بلو سايجيموت مالنو ايه تسايجيمو هي وار سياميون ياغينيو بمان نو the name of this war دارتي وار باي فرنش بيبل با فرنش هزبوش نو مالتنو during this war بزي تورنت فيتنام وير اسيستر باي سوفيت يونين انا با چاينا تدقف نبر چاينا قدم لا من لا فرنسا ما سالفها بالسادات جن بزي ساعات كفيتنام جون هنا نبر اهون لاي مالتنا on the other side France was supported by USA تدقف نبر finally France تشنفج defeated by فيتنام at the battle of Dien Bien Phu يهنن remember argot at the battle of Dien Bien Phu جنبو تاسرات اني همسارات تلاي فيتنام فرنسا عشان نفاق هاجروا أسود أش to solve the problem some powerful state sorry some powerful state consists Britain USA China نهزة مير كونفرنس جنيفا نيزرلاند لي بجول همسا أسرت أي همسارات كونفرنس أزجاي تو بنيزرلاند لي كذا يهين نجار وسنو مالتنا result conference مندنا ب participants يتسمموت بتسا تافيوچو فرنش ይህ ነገር አክሴፕት እንድታረግ እንድትቀበር ማለት ነው ፈረንሳይ አክሴፕት ኢንዶ ሩል በኢንዶ ቻይና በቪየትናም ብቻ ሳይሆን ማን ማን ነፃ ወጣ ካምቦዲያና ላኦም ላኦስም ጨምረው እንዲወጡ ኤንድ ዘ ስሪ ስቴት ቢካም ኢንዲፔንደንት እንዲሆኑ ቪየትናም ኢንቬድድ ኖርዘርን ኤንድ ሳውዘርን ቪየትናም በ 17ኛው ፓራለል አንቲ ኢንተርናሽናል ኢሌክሽን እና مندنو با نسوا كفافل اسراسا با بارارار ميبالو غا فيتنام با نورزرننا با ساوزرن اند تكفافل انتيل يلا لزي غا انتيل دا ناشنال إليكشن براكتس وزين دا نيكست توير دا كانتر ياو اسكت وهار درس لو لتكفلو نورزرن فيتنام ساوزرن فيتنام انا بايرولو جيم لايتوا اچونا برا نورزرنو مندنا برا ميكتالو نورزن فيتنام من نبر ميكتلو انا نورزنوچو من يلواچو نبر سوشاليست نبر ساوزرنوچو دمو كابيتاليستن اندي كتلو اسجددواچو نبر بوحالا نايوال كذا because of this agreement نورزن فيتنام declared their independent communist state بلا the leader of نورزن فيتنام دمو مان نبر هوچيميني ب 1955 ساوزرن فيتنام دمو led by pro western government በኒጎ ዲዲ ዲም ዲ ዲነህ ዲም ዲ ዲምቢምፑን የሚባለው ጦርነት አደባልትሎፍ ዲምቢምፑን እንዳይመሳሰልባችሁ የሳውዘሩ ማን ነበር ኒጎ ዲን ዲም የዚህኛው ደግሞ ሆቺሚኒ ይሄ ማይረሳስም ነው ሆቺሚኒ ማንን ኮሙኒስት የሆነው ኖርዘርን ቪየትናምን የሚመራ ነው አፍተር ኤ ኮንፈረንስ ከኮንፈረንሱ በኋላ ኖርዘርን ቪየትናም ወርክድ ቱ ኦሪጂኔትድ ሳውዘርን አሁን ኖርዘርን ምን ማድረግ ስራ ገጠመው ሪዩናይትድ ማድረግ ሳውዘርን ስቴቱን ሪዩናይትድ አስ ኤ ኮሙኒስት ስቴት በማድረግ ማለት ነው ቱ ኦቨርካም ዚስ ፕላን ሆቺሚኒ ኦርጋናይዝ ኤንድ ዩዝ ጉሬላ ፋይተር በማዘጋጀት አርፍ የደፈጣው ተዋጊዎችን በማዘጋጀት በሳውዘር ቪየትናም አስገብቶ ጀመረ ጦርነት ማለት ነው ዘ ኔም ኦፍ ዚስ እነዚህ ጉሬላ ደፈጣ ተዋጊዎች ማን ይባላሉ ቪትኮንግስ ይባላሉ ማለት ነው በእነዚህ በቪትኮንጎች አማካኝነት በሳውዘር ቪየትናም ገብቶ ጦርነት ጀመረ ሙሉ ለሙሉ ለማጠቃለል ቪየትናም ከዛ ሲቪል ዋር በሳውዘር ቪየትናም ላይ ተፈጠረ ማለት ነው ዘ ቪትኮንግ እና ደግሞ ፕሮ ዌስተርን ጋቨርንመንት በሚባሉት በሳውዝ ቪየትናም ፎት ለብዙ አመታት ተዋግቷል ቪትኮንግስ ዌር እነዚህ ጉሬላ ፋይተሮቹ
ሰፖርትድ ባይ በኖርዘርን ቪየትናም ይረዳሉ፣ በራሻ እና ኮሚኒስት በቻይና ይረዳሉ። ደ ገቨርንመንት ኦልሶ ሰፖርትድ ባይ ፕሮ ዌስተርን የሚባሉት ደግሞ በዩኤስኤ ይደገፉ ነበር ከ1961 ጀምሮ። በት በ1962 ዩኤስኤ ዳይሬክትሊ ፓርቲሲፔት በማድረግ በሳውዘርን ቪየትናም ጦርነት ላይ ገባች ማለት ነው። በ1964 40% ኦፍ ሳውዘር ቪየትናም ወዝ በቪትኮንጎች ተቆጣጠሩ። የሚገርማችሁ በ1964 ወደ 40% የሚያክለው የሳውዘርን ቪየትናም በቪትኮንግ እጅ ገባች። ምንድን ነው እነዚህ ቪትኮንግ ማለት? የቪየትናም ተዋጊዎችን ያው ካያቸዋቸው በጣም አጭሮች ናቸው። የሆነ እንትል ባርኔጣ ነገር ይደፉና ያው ተኩሰው ሳር ውስጥ ይተኛሉ። በዚህ ሰዓት ዩኤስኤ አልቻለችም ነበር። ቢኮዝ ኦፍ ዚስ ዩኤስኤ ቢካም ኤሪል ቦምቢንግ በኖርዘር ቬተራም ላይ የአየር ጥቃት በቦምብ ጀመረች። ዘአዘር ስቴት ፋር ኢስት ኤዥያ ላይክ አውስትራሊያ፣ ኒውዚላንድ ኤንድ ሳውዘርን ኮሪያ ሰፖርትድ ዩኤስኤ እና አውስትራሊያም እንዲረዷን ኒውዚላንድም ሳውዘርን ኮሪያም ዩኤስኤን እንዲረዷት እና በቪየትናም ዋር ላይ ያው ቅስቀሳ ታርክ ነበር። ኢቨን ኢፍ ዩኤስኤ ወዝ ሰፖርትድ ባይ በእነዚህ ካንትሪዎች ብትረዳም ቪየትናም ዋር ኢዝ ዩዝድ ሞደር በቪየትናም እና ዩዝድ ሞደር ዊፖንን ብትጠቀም ዘመናዊ መሳሪያ ኢት ሎስት ላርጅ ነምበር ኦፍ ትሮፕ ኢን ደ ዋር እና ብዙ የሆነ ወታደሯን በዚህ ጦርነት ላይ አታለች። ኤንድ ኦልሶ ኢት ፌስድ ስትሮንግ ኦፖዚሽን አቶም እና በዛው በቤታቸው ደግሞ ከባድ የሆነ ተቃውሞ ገጠማቸው። ዘ ፒፕል አሜሪካ ሪፊውስድ ኖት ኦንሊ ቢኮዝ ኦፍ ዘ ዲዝ ኦፍ ላርጅ ነምበር ኦፍ ትሮፕ እና አሜሪካ ያሉ እናቶች ልጆቻችንን በቪየትናም ጦርነት ላይ አናስገድልም ብለው ተቃወሙ ማለት ነው። ስለዚህ ይህን ጦርነት ይቁምልን የሚል ተቃውሞ መጣ ማለት ነው። ከዛ በት ዘይ ሆሪፋይድ ባይ ዘ ኒውስ ኦፍ ክሩሊስ ኮሚኒቲ አጌንስት ቪየትናሚስ እና አዲስ ነገር ቀረጹና ዩኤስኤ ዩዝድ ቪየትናሚዜሽን ፖሊሲ በማምጣት ሚኒንግ ማለት ፕሮብሌም ኦፍ ቪየትናም ኩድ ሶልቭ ባይ ዘምሰልቭ እና የቪየትናም ችግር በራሳቸው እንዲፈቱ ሶልፍ ባይ ዘምሰልቭ ዚስ ስትራቴጂ ወስ ኢንትሮዲውስ ባይ ዜን አሜሪካ ፕሬዚደንት ኒክሰን በ1969 በአሜሪካ ፕሬዚደንት በኒክሰን በ1969 ተዋወቀ። ፋይናሊ ያው በመጨረሻ አሜሪካ ትሮፕ ኢቫኩዌትድ ፍሮም ከ1973 ከ1974 በአንድ አመት ውስጥ ይህን ነገር ይህን ቦታ ለቆ ወጣ። ዘቱ ቪየትናም ዌር ቢካም ሲንግል ኮሚኒስት ካንትሪ በ1967 በሆቺሚኒ አስተዳደርናት እነዚህ ሲንግል የሆኑ ብቸኛ አንድ ብቻ ኮሚኒስት ስቴት ወይም ቪየትናም የምትባለው ሀገር ተመሰረተች ማለት ነው። እና የዛሬው ቪዲዮ ያው በዚህ አበቃል። ቀጣይ የቻይና ሶሻሊስት ሪቮሉሽን የምናይ ይሆናል። የዛሬው ቪዲዮ እንደተመቻችሁ አልጠራጠርም። እና ያው ለዚህ ቪዲዮ ላይክ ሼር ማድረግ እንዳረሱ እና ለቻናሉ ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ። የዛሬው ቪዲዮ ይህን ይመስል ነበረ። ቻው ቻው። አመሰግናለሁ።